የልጁ ማል አናት ላይ ትርትር የምትል የምትንቀሳቀስ ክፍት ቦታ አስተውላይ ቃሉ ይህ ቦታ ፈረንጆች ሶፍት ስፖት ይሏታል እኛ ደግሞ እርግብ ግቢት እንላታለን ታዲያ ግቢት ከምንድን ነው የሚሰራው ሶፍት የሚሆነው ለምንድን ነው ምናልባት ደግሞ የምትንቀሳቀሰው ለምን ይሆን የብዙ እናቶች ጥያቄ ነው ስለዚህ ነገር ብዙ እናቶች ብዙ ጥያቄ ጠይቁናል ለምሳሌ የልጅ ግቢት አይንቀሳቀስም ችግር አለ ወይስ የለውም የልጅ ግቢት በጣም ትንሽ ና ጭንቅላቱም ትንሽ ነው ቶሎ ሊዘጋ ይሆን ችግሩ ምን ይሆን የሚል ጥያቄ ተደጋጋሚ ያቀርቡልናል በዛሬ ቪዲዮ ስለ ጨቅላ ህፃናት እርግብ ግቢት ሰፋ ያለ መረጃ ይላችሁ ያለው አህብራችሁን ቆዩ ይህም ቪዲዮ እስከ መጨረሻው ተመልከቱት ሰላም እንዴናችሁ ዶክተር ፋሲል ለኝ የህፃናት ስፔሻሊስት ሀኪም በዛሬ ቪዲዮ ስለ ፎንታኔል ነው የምናወራው ወይም ስለ እርግብ ግቢት ብዙ እናቶች ብዙ ጊዜ የሚጠይቁን ጥያቄ ምንድን ነው የልጄ ጨቅላነቱ የጭንቅላቱ ሳይዝ በጣም ትንሽ ሆነ አንዳንዱ በጣም ትልቅ ሆነ ወይም ተጠፈጠፈብኝ ወይም ደግሞ እርግብግቢቱ በጣም ስርጉድ አለ ወይም በጣም አበጠብኝ የሚል ጥያቄ ይደርሰናል ታዲያ የልጅ ወይም የጨቅላ ህፃናት እርግብግቢት ከምን እንደሚሰራ ነግራቸኋለሁ በመቀጠል ደግሞ ጥቅሙን እናወራለን ጥቅሞች አሉት ራሱን የቻለ ጥቅሞች አሉት በመቀጠል ደግሞ ጥንቃቄ ማድረግ ያለብን ነገር አለ እሱን ነግራቸኋለሁ መጨረሻ ላይ ደግሞ አደጋ እንዳይደርስ ምን ማድረግ እንዳለብን አጭር የሆነ የጥንቃቄ መልክት ይኖረኛል እስከ መጨረሻው ተመልከቱ የጨቅላ ህጻናት ጭንቅላታቸው የሚሰራው ከአንድ ወጥ የሆነ አጥንት አይደለም ከብዙ አጥንቶች መገጣጠም ወይም ውህድ ነው በዚህም ምክንያት የሆነ የሆነ ቦታ ላይ ክፍተት ሊፈጠር ይችላል በዋነኝነት ሁለት ቦታ ላይ የፊቱ ወይም መሀል አናት ላይ ያለው አንቲሬል ፎንታኔል ሲባል ከኋላ ክፍት ከሆነ ደግሞ ፖስቴሬል ፎንታኔል ይባላል በሳይዝ ደረጃ የጨቅላ ህጻናት የፊተኛው የላይኛው የአናት ሳይዙ ቢያንስ ከ እስከ 3 ድረስ አንዳ እስከ 35 ድረስ ኖርማል ነው ከኋላ ደግሞ ያለችው ክፍተት ብዙ ጊዜ ከ 5 እስከ 1 ሴንቲሜትር ባለው ክፍተት ልትታይ ትችላለች ሁለቱም የሚዘጉበት ጊዜና ሰዓት በጣም የተለያየ ነው ለምሳሌ የላይኛው እርግብግቢት የሚዘጋው በብዛት ከ9 ወር እስከ 18 ወር ባለው ጊዜ ሲሆን የኋላው ግን ከሁለት ወር እስከ ሶስት ወር ሊዘጋ ይችላል እርግብግቢት የተባለችው ስለምንድን ነው እርግብግቢት የተባለችው ንዝረት ስላላት ነው ንዝረቱ ደግሞ የመጣው በዋነኝነት ከጭንቅላት ስር በሚያርፉ ወይም ከዛ ስትራክቸር ስር በሚያልፉ ደም ስሮች ትርታ ነው ደም ስር ኖርማ ከደም ጀምሮ እስከ ጭንቅላታችን ያለው እስከ እግር ጥፍራችን ያለው ውስጡ በቪዲዮ ቢታይ ትር የሚል ነገር አለ ይህ ደግሞ ከዋናው ማዕከል ያ ማለት ከልባችን የሚቀበለው ትርታ ወይም ፐልስ እስከታች ድረስ ሊሰማ ይችላል እስከ እግር ጥፍር ድረስ ማለት ነው ስለዚህ መንቀሳቀሱ የሚገርም አይደለም ሆኖም ግን አንዳንድ ህጻናት ላይ ደግሞ በደንብ ላይ ወይም በደንብ ትርታውን ላታዩ ትችላላችሁ ያ ማለት ግን ችግር አለ ማለት አይደለም ችግር አለ የሚባለው ሁለት ነገር ነው አንደኛው የአንቴሪር ፎንታኔድ ወይም ፖስቴሪር ፎንታኔድ ካበጠ ወይም ደግሞ ወደ ከፍ ብሎ በልጅድ ከሆነ ይዛኔ ጭንቅላት ውስጥ የሆነ የተወጠረ ነገር አለ ማለት ነው ለምሳሌ የማጀራት ገትር ሊሆን ይችላል ወይም የጭንቅላት ውስጥ ፈሳሽ መብዛት ወይም ሀይሎ ሊሆን ይችላል ወይም የጭንቅላት የአቀማበጥ ችግሮች ሊሆኑ ይችላሉ የአፈጣጠር ችግሮች ሊሆኑ ይችላሉ ወይም ደግሞ ልጁ በጣም ያለቀስ ሊሆን ይችላል ወይም ከፍ ብሎ ሊሆን ይችላል እነዚህ የጭንቅላት ውጥረቶች ካሉ ወይም ደግሞ ኢንትራክራኒያል ፕሬር ካለ ፎንታኔሎች ሊያብጡ ይችላሉ ሊያብጡ ይችላሉ እርግብግቢቶች ካበጡ ኖርማል አይደለም ግዴታ ሀኪም ጋር ቀርቦ ማሳየት ተገቢ ነው የሚሆነው ሁለተኛው ደግሞ እንደ ችግር የሚቆጠረው መቼ ነው ፎንታኔሎ ዲፕረስ ከሆነ ያ ማለት ወደ ውስጥ ስር ካለ ወደ ውስጥ ስር ጉድ ካለ ልጁ ሰውነት ውስጥ ያለው የፈሳሽ መጠን በጣም እንደቀነሰ ይነግረናል ወይም የውሃ ፈሳሽ መሟጠጥ ወይም ሽን የምንለው ነገር እንደተከሰተበት ይነግራል እነዚህ ሁለቱ ነገሮች ካሉ ግዴታ የጸነ ስፔሻሊስት ሀኪም ከቀርቦ ማሳየው ተጋቢ ነው የሚሆነው ታዲያ ጥቅሞች ውስጥ ምንድ ናቸው እርግብግዊት ጥቅሞች አሉት በዋነኝነት ሁለት ጥቅሞች ስለ ጥቅሞቹ ከመውራታችን በፊት አንድ መረጃ ልንገራችሁ ብሩኪድስ ልዩ የህፃናትና የታዳጊ ልጆች ክሊኒክ ስራ ሊጀምር የቀናት እድሜ ብቻ ነው የሚቀረው በዚህ ክሊኒክ ተቀጥራችሁ መስራት የምትፈልጉ ጁኒየር ነርሶች በሪሰፕሽኒስት ማለት ነው ወይም ደግሞ የለብረተ ቴክኖሎጂስቶች አካውንታንቶች ሌሎች ባለሙያዎች ካላችሁ ቴሌግራም ላይ አት ፔዲ ዶክተር ብላችሁ እና ልምዳችሁን አታች ብታደረጉልን ለኢንተርቪው የምንጠራችሁ ይሆናል ሙሉ የማስታወቂያው መረጃ ማየት ከፈለጋችሁ ደግሞ ብሩኪድስ ቴሌግራም ላይ ሙሉ መረጃውን ወይም ሙሉ ማስታወቂያውን ፖስት አድርገናል ፌስቡካችን ላይ ፖስት ተደርጓል ሙሉ መረጃውን ከዛ ታገኛላችሁ ወደ ጥቅሞቹ ስንመለስ እርግብግቢት ወይም ፎንት የምንለው ነገር ሁለት ዋና ዋና ጥቅም አለው የመጀመሪያው ጥቅም ልጁ ሲወለድ ጭንቅላቱ ሞልድ እንዲሆን ያ ማለት ቦታ ብዙ ሳይዝ ሼፕ እያደረገ ሹልክ ብሎ እንዲወጣና መውጣቱ ወይም የወሊድ ፕሮሰሱ እንዳይከብድ ይረዳል ሁለተኛው ጥቅም ደግሞ የልጁ ጭንቅላት በመጀመሪዎቹ አንድ እስከ ሁለት ዓመት ፈጣን ለውጥ የሚያመጣበት የመጀመሪያው አንድ ዓመት ስለሆነ በዚህ አንድ ዓመት ወቅት በደንብ ልጁ አይምሮ ሲያድግ በዛው ልቅ ጭንቅላቱ እየተለጠጠ እየተለጠጠ እንዲያድግ በቂ ስፔስ ይሰጠዋል ብዙ እናቶች የልጄ ፎንታኔል ወይም የልጄ እርግብግቢት በጣም የምጠቅመኝ በዋነኝነት እንጥሉ ሲወርድ በእሷ ነው ማቀው ይላሉ ምንድነው የሚያደርጉት አመድና ሎሚ አንድ ላይ ያዋህዱና ማህላነት ላይ በማድረግ እንቅስቃሴ ካሳየች እንጥል ወርዷል ማለት ነው ካላሳየች እንጥል አልወረደም ብሎ ነው የሚያስቡት ሆኖም ግን ይህ ባህላዊ አስተሳሰብ ሲሆን ትክክል አይደለም በህክምናው ከላይ ፎንታኔል ስንጀምር ከስሩ ያለው ቀጥታ እንጥል ሳይሆን ብዙ የቆዳ ስትራክቸሮች አሉ ከዛ በታች ደግሞ ሜምብሬኖች አሉ ከዛ በኋላ ጭንቅላት ክፍል ወይም አይምሮ የምንለው ክፍል አለ ከዛ ታች ደርሶን እንጥሎ ያለው ስለዚህ ቀጥታ እንጥል ስለታመመ ፎንታኔል ወይም ግቢት ይንቀሳቀሳል ማለት አይደለም ይህ በህክምናው ምንም አየት ቦታ የለውም እነዚህ ከፊትና ከኋላ ያሉ ክፍት ቦታዎች ወይም እርግብግቢቶች ሼፓቸውም ሳይዛቸውም ይለያያል ለምሳሌ የፊተኛው ወይም የላይኛው እርግብ ግቢት በብዛት የዳይመንድ ቅርጽ ያለው ሲሆን የኋለኛው ደግሞ የሶስ ማዕዘን ቅርጽ ነው ያለው ሳይዙም እንደ ህፃናቱ ይለያያል በአማካኝ የላይኛው ፎንታኔል በጎን በኩል ስንለካው በብዛት እስከ ሁለት ወይም ሶስት ሴንቲሜትር ሲሆን በአንድ በኩል ስንለካው ደግሞ አንዳንድ ጊዜ ማክሲመም እስከ 35 ሴንቲሜትር ድረስ ሊደርስ ይችላል ሆኖም ግን ይህ ነገር ከ ሴንቲሜትር በላይ ከሄደ በተለይ የላይኛው ፎንታኔል ከአራት 4 ሴንቲሜትር በላይ ከሄደ ምናልባት ጭንቅላት ውስጥ የተወጠሩ ነገሮች እንዳሉ ይነግሩናል ቅድም የዘረዘርኳቸው በተለይ ማጅራት ገትርን በጣም ስለምናስበው ጭንቅላቱ ከተወጠረ ወይም ደግሞ ሳይዙ በጣም ከተለቀ ችግሮች ቼክ መደረግ አለባቸው ለምሳሌ ትልልቅ ለምሳሌ የላይኛው ፎንታኔል ወይም አንቴሪር ፎንታኔል የምንለው ቦታ በጣም ትልቅ 4 ሴንቲሜትር በላይ ከሆነ የምናስባቸው ብዙ ነገሮች አሉ አንደኛ ቅድም እንዳልኳቸው የማጅራት ግትር ሁለተኛ ደግሞ የቫይታሚን ዲ እጥረት ሶስተኛ ሌሎች የሆርሞን መቀነሰች በተለይ ደግሞ የታይሮይድ ሆርሞን መቀነስ ካለ የጭንቅላት ያፈጣጠር እክሎች ካሉ ወይም ደግሞ ሃይዶሲያፋለስ የምንለው ኬስ ካለ ይህ የጭንቅላት ፎንታኔል ወይም እርግብግቢት በጣም ሰፊ ሊሆን ይችላል በተቃራኒው ደግሞ በጣም ትንሽ ነው ቶሎ የሚዘጋ ከሆነ ክራኒዮሲኖስቶሲስ ወይም ደግሞ ያለ ጊዜው የጭንቅላት መዘጋት ሊያጋጥመው ይችላል ክራኒስኖስቶሲስ ሁለት አይነት አለ ፕራይመሪ እና ሰከንዳሪ የምንለው ማለት ምክንያቱ የሚታወቅና ምክንያቱ የማይታወቅ የጭንቅላት መግጠም ሊከሰት ይችላል ይህ ሰፋ ያለ የህክምና መረጃ በዋነኝነት የምታገኙት ይህ ችግር ካጋጠማችሁ ግዴታ ሀኪም ከቀርባችሁ ማማከል ይኖርባችኋል ራሱን የቻለ ምርመራ ሊያስፈልገው ይችላል አልትራሳውን ሊያስፈልገው ይችላል የደም በተለይ ቫይታሚን ዲ የካልሽም የታይሮድ ሆርሞኖች ቼክ መደረግ አለባቸው እንዲሁም ደግሞ የማጅላት ገጥር አመልካች ምልክቶች ካሉ ማፋጣኝ ህክምና የሚፈልግ ነገር ነው ታዲያ እነዚህ ነገሮች ምንጊዜም ጥንቃቄ ማድረግ አለብን እነዚህ ሶፍት ቦታዎች አጥንት ስለሌላቸው አስር የመነካካት የለብንም ወይም ምንም አይነት ጉዳት እንዳይደርስ እዛ አካባቢ ፕሮቴክት ማድረግ ወይም መጠበቅ ይኖርብናል ሌላው ጥንቃቄ ደግሞ አመድ ሎሚ እንደዚህ በማድረግ እዛ አካባቢ ምንም አይነት ህክምና ውጤታማ አይሆንም እና ህጻናት ከታመሙ ትኩሳት ካላቸው አልጠባም ካሉ ወይም ደግሞ ሌላ የህመ ምልክት ካስተዋላችሁ እንጥል ማስቆረጥ አመድ ማድረግ ብዙ ለነሱ አይጠቅማቸውም ስለዚህ ህፃናቱ በጣም ከተጎዱ በኋላ ሆስፒታል አምጥተን ከማሳከም ይልቅ ጨቅላ ህፃናቱ ሳይጎዱብን ምልክቶች ካሳዩ ቶሎ ህክምና ቦታ በመድረስ ምርመራ ማድረግ ተገቢ ነው የሚሆነው ለዛሬ ያለኝ መረጃ ይህን ይመስላል እኔ ዶክተር ፋሲለኝ የጸረ ስፔሻሊስት ሀኪም ይህ ብሩጌስ ዩቲዩብ ቻናላችን ነው እንግዲህ መረጃውን ከወደዳችሁት ላይክ አርጉ ጥያቄ ካላችሁ ኮሜንት ላይ ያስፍሩልን እንዲሁም ደግሞ ለብሶ እንዲደርስ ሰብስክራይብ ካደረጋችሁ በኋላ የደውል ምልክቱን ካልተጫናችሁ አዳዲስ ቪዲዎች ስንለቅ ወደ እናንተ ላይደርስ ይችላል ስለዚህ ሰብስክራይብ አድርጋችሁ የደውል ምልክት መጫናት ትርሱ መልካም ጊዜ